አዝያዣምሽ አካሄድሽ ልምድ ያለው ዘፋኝ ነው የምትመስዩ። በትክክል የምታሳርፊበት ቦታ አወጣጥሽ እና የሚሰባበሩባቸው ቦታዎች ላይ ልምድ ያለው ዘፋኝ ነው የምትመስዩ። ከዚህ በፊት ሌላ ቲያትር ቤት ሰርተሽ ነበር? አይ አልሰራሁም። ግን ልምድ ያለሽ ነው የምትመስዩ። ቆንጆ ነው። በእኔ በኩል ብታርፊ ደስ ይለኛል። አወራረድሽ አወጣጥሽ ምንድን ነው ወይ ቶንሽ? አዎ ቶን፣ እኔ ረስቼው ነበር። በጣም ጥሩ ነው። ሰምተሻል እንግዲህ አወራረዱ ምናምኑ ያው እንዳልሽ ይሄ ነው ማለት ደግሞ የመጨረሻ ደረጃ ጣራው ላይ ደረስሽ ማለት አይደለም። ተዘፈነ ማለትም አይደለም። ዝም ብለሽ ነው ምብር ለአምባራምባና ቆቦ ረጠሽ ይሄልሽው። አያውቁም ነው አይረዱም ነው ነው ክፍቱን ስታገኝ ነው ዘለሽ የገባሽው። አንቺ ቆይ ሌላ ስራ ጠፍቶ ነው? ሌላ ስራ ጠፍቶ ነው ወይ ምን ታፈጫለሽ? ለዛሬ አልተሳካም፣ ወደፊትም አይሳካም። እድሜ ልክሽን አይሳካለችም። ሂጂ ውጪ ውጪ። ይቅርታ አንድ ጥያቄ ልጠይቆት። ምን? እሺ ከፈቀዱልኝ እስቲ የእርሱን ድምፅ አቀንቅኑልኝና ልስማት። ጥምቀት ላይ እንገናኝ። ጥምቀት ላይ ሂጂ ውጪ አሁን። ቀጥል። ማን ነው? ቆይ ምንድን ነው? ከሰው ተጣልተህ ነው እንደ መጣሁ? ከቤተሰብ ውጭ ነው የምታድረው የምትኖረው? እንደዛም መሰለኝ። አሁን ፍርድ ቤት ክርክር አለብህ እንዴ? የለም። ና እስኪ። እኔ ነው? አይ ግድግዳውን ምን እንደምትል ምን እንደምታወጣ ምንም ስላልገባል ፈተናው። እስኪ በዚህ እስኪ እንትን በል። ምንም አይሰማም፣ አይታወቅም። ምን እንደምትል አይታወቅም። ሊሰማ ስለተለ ምን ለራሱ ነው የሚጫወት? ለራሱ ይጫወት ለማይጫወት አይታወቅም። በቃ እስቲ እንጃ። እኔ በኔ በኩል እንኳን አስተያየት ሰጥ ድምጽ ራሱ እንጃ ለጆሮ ይሰቀጥጣል። አዎ እንዲሁ በስሜት ተነርተ ከምትዘፍንን ብትቶ ነው የሚሻለው። ሙዚቃ አይደለም በሙዚቃ ቤት በር ላይ ያለፍክ አይመስለኝ። ሙዚቃ እንደውም ጽንሰ ሐሳቡ ራሱ የምታውቀው አይመስለኝ። መጫወቻ ነው እንዴ የኔ የግሌ አይደል ሾው? የማንም መፈንጫ ነው እንዴ የኔ የግሌ አይደል ሾው? ንቀት ነው? ድፍረት ነው? አውቶቡስ መሰለ እንዴ ዘለ የምትገባው? ወይስ የህዝብ ሽንት ቤት ነው ዘለ የምትገባው? እስቲ ወደ እኔ ዙር። አንተ ንቀት ነው? አይነ ስብን ሳላጠፋው ጠቀስ ይውጣል። አይነ ስብን ሳላጠፋው ይውጣል። ደፋ ስንት ደፋ አለ በፈልኩ ቀጥል። ደመላሽ ጎበዜ! ደመላሽ ጎበዜ! አቶ ደመላሽ! አቶ ደመላሽ ከየት ነው የመጡት? ከጦቢያ። አይ ማለቴ የትውልድ ቦታዎት? ጦቢያ ነው። ማታ ለማሰብ ማለት ከዚህ በፊት ሞክረው ያውቃሉ? ዘፍነው ያውቃሉ? እንዴ ደመላሽ ጎበዜ ድግስ ሲደገስ ገና ሻሩ ሲነኮር መጀመሪያ የሚገኝ እሱ ነው። ደንበላሽ ጎበዜ ነው። መጨረሻ ዘፈን የሚያቆመው አተላ ሲደፋል።
እንደው አካገራችን ድምጻውያን እና ከሚያደንቁት ጥላሁን ገሰሰን ነው ተኛገ ታውጭ አገር ደሞ ጥራ ካልከኝ ማይክሎ ጃክሰኖም ይባላል ነው ማደንቅ አሃ ጥላሁንን እሺ ሁላችንም እናደንቀዋለን ማይክል ጃክሰንን እንዴት አደነቁት ስለሚያደንቀኝ አደንቀዋለሁ መደናነቅ መደናነቅ እሺ እንግዲህ ወደ እንትሉ ልንገባ ነው ጋቢዋን ያውልቋታ ጌታ ብርድ ነው ለብርድ ብለው ነው እሺ እንግዲህ በቃ አዎ እሺ የተዘጋጁበትን አቀርቡልን ደህና ኢትዮጵያ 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 ጫካሽ ባትልሽ ወርቁ አቶ ደመላሽ አንዴ ስታስተያይ አንዴ ሪንጃኔ እንግዲህ ስታዩት እናንተም ከሙዚቃው ህክ በጣም ይወረደ ነው አዎ እንደዛ እንደተጠበጣቸው ከባለሙያ ጋር ማለት የሙዚቃ ባለሙያ ጋር አብረው የሞከሩ አልመሰለኝም እንግዲህ አዳምጧል ግራና ቀኝ ዳኞችም የሰጡትን እንግዲህ የግሌ አይድል ሾው ደግሞ አንተ ለማጣቀለለው ነኝ እና ሌላ ስራ ሌላ ነገር ቢሞክሩ ነው የሚሻለው እና ለዛሬ እንግዲህ መቼም አልሆነም ሌላ ጊዜ ያስተካክለው ተለማምደው ባለሙያ ማክረው ቢመጡ በእኛ በኩል የተሻለ ነው የሚመስለኝና ለዛሬ እንግዲህ መቼም ደግሞ መምጣቱት ነው እና ትንሽ አልተሳካም ጥሩ አልመሰለኝም ሌላ ጊዜ ተዘጋጅተው እንደሚመጡ ነው እንግዲህ ለማንም እድል አልሰጠንም አቶ ደመላሽ ጎበዜ ለማንም እድል አልሰጠንም ለማንም ያልሰጠነውን እድል ደግሞ ለርሶ ብንሰጥ ማለት የግሌ አይደል ሾው በዘመር ነው የሚሰራው በጓደኝነት ነው የሚሰራው የሚባል ነገር ይመጣና እኔም ከሰው ጋር አጋጫለሁ አይ የግሌ አይደል ሾው አንድ ሰው ተመጣ አንዴ ነው አንድ እድል ቢሰጡ ይሻላል እሺ አንድ የተዘጋጁበት ካለ ደብዬ ደሙጋ ታሪውዬ ታሪውዬ